እንደምታወቀው አሁን ደሞ ቲክቶክ ክሬቲቭ አዋርድ ላይ ነው ያለነው። አሁን ደሞ ሁካታና ፉካታ ሃይማኖትን በሃይማኖት ሰውን በሰው በሄርን ከበር በማጋጨት የምታወቁ ሶስት ሰዎች አሉ እዚህ ጋር። ዮኒ ጋያው፣ ጂጂ ኪያ፣ ሞዛ ካራዲ አሉ እዚህ ጋር። እና ከነዚህ ሶስት ሰዎች ማን ማን ነው ከፍተኛ ድምጽ ያገኘው? ማን ነው ዛሬ ደሞ የሚሸለመው የምለውን እምና ይሆናል። ክቡር ሚኒስቴር ኦፍ ዴታ ፉካታና ሁካታ ባለቤት አቶ ይፍለጠው በድንጋይ ወደ መድረኩ። እና ከነዚህ ሶስት ሰዎች መሃል ከፍተኛ ድምጽ ያገኘው ዮኒ ማኛ። በጅብጀባ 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 እጩ ተወዳዳሪያችን አንደኛ በመውጣት አሸንፏል። በጅብጀባ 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 በጅብጀባ። አሪፍ ዱላ፣ አሪፍ ዱላ። ቀጥልበት አባቴ። እዚህ ስራ ላይ የምትለው ነገር አለ? ሀሳብ፣ አስተያየት? ብዙ እንደለፋከው እናውቃለን፣ ብዙ ነገር እንደሰራከው እናውቃለን። የምትለው ነገር አለ? ሀሳብ፣ አስተያየት ካለ? ምንም አልልም፣ ገና ነው የምቀጥልበት፣ ገና ብዙ እንሰራለን። እናመሰግናለን። እና አሁን ደግሞ ከሴቶች ጂጂ ኪያ ወደ መድረኩ በጭብጨባ። ጂጂ ኪያ ወደ መድረክ ወደ መድረክ። እንኳን ደህና መጣሽ ጂጂ ኪያን። አሁን ደግሞ ጂጂ ኪያ ምን ሽልማት ይሆናል? ወደ ሽልማቱ ጂጂ ኪያ። የኔ እናት የኔ እናት፣ እናመሰግናለን የኔ እናት፣ በርችልን